ስርዓቱን እንደ ሌላው ሴክተር ጎድቷል። እነዚህ እየታረሙ የፍትህ ስርዓቱ የፍትህ ጦቱ እና ከመንጠፍ ወጥቶ የሚሰጥ መሆን እንዲችል የተጀመረውን ስራ ማጠናከር በእጅጉ ያስፈልጋል። ከዚህ አንጻር ያለው አንድ ውስንነት የለውጥ ኃይሉ የፍትህ ስርዓቱ ከፖለቲካ ጫና ነፃ እንዲወጣ ራሱን ችሎ እንዲፈርድ የሰብአዊ መብት ኮሚሽን በእግሩ እንዲቆም የምርጫ ቦርድ በእግሩ እንዲቆም የተሰራው ስራ በጣም በጣም ተስፋ ሰጪ ነው። ነገር ግን አሁንም መታረም ያለባቸው ጉዳዮች አሉ። የፍትህ ስርዓቱ ገለልተኛ ይሁን ነፃ ይሁን ያለው ይህ ኃይል የፍትህ ስርዓት ነፃነትን የሚቃረም መሆን የለበትም። አሁንም ያልተፈቱ ድክመቶች አሉ። ፍርድ ቤት ለሚሰጣቸው ፍርዶች ብያኔዎች ምንም ሳናወላዳ መቀበል ያስፈልጋል። እኛ ያላከበርነውን ፍርድ ቤት እኛ ያልታዘዝንለትን ፍርድ ቤት ነፃና ገለልተኛ ሁን ማለት ከንቱ ነገር ነው የሚሆነው። ፍርድ ቤት በሙስና ውስጥ ከገባ ስርዓት አለው፣ ተጣርቶ ሙሰኞች ይስተካከሉ ይችላሉ። ፍርድ ቤት በፖለቲካል ባያዝ ወገንተኝነትን ካረጋገጠ ስርዓት አለው፣ በህግ አግባብ ሊታረም ይችላል። ከዚያ ውጭ ግን የፍትህ ስርዓቱ የሚሰጣቸውን ውሳኔዎች አስፈጻሚ አካላት ማክበር ይጠበቅብናል። ከዚህ አንጻር ተጨማሪ ስራ ያስፈልጋል። አንዳንዱ ወንጀለኛ ይደብቃል፣ አንዳንዱ ሲታዘዝ አይፈጽምም። ይሄ ትክክል አይደለም። የራሳችንን ግብ ነው የሚቃረነው፣ የእኛን ፍላጎት ነው የሚቃረነው። እየገመገምን እያረምን እያስተካከልን መሄድ ያስፈልጋል። ይሄ ብቻ አይደለም። የፍትህ ስርዓቱ የተሟላ የምናስበውን ነገር እንዲያሳካ መታለፍ ያለባቸው ጉዳዮች ያሉ አስፈጻሚው በጣም በጥንቃቄ ማየት የሚገባው እኛ የመንግስት ኦፊስ ስንይዝ እና ስንወጣ የግል ስም፣ የግል ክብር፣ የግል ማንነት የሚባል ነገር መተው አለብን። ሰዎች መናገር፣ መጻፍ፣ መተቸት እንዲችሉ መፍቀድ አለብን። እማንፈቅደው ነገር ሰዎች ባላቸው ብዕር፣ ባላቸው ሚዲያ ተነስ፣ ግደል፣ ተጋደል ማለት የለባቸውም እንጂ እኛም መተቸትና ስለኛ መጻፍ መፍቀድ አለብን። በእርግጥ አንዳንድ የሚጻፈው ነገር ስህተት ሊሆን ይችላል፣ መረጃ የሌለው ሊሆን ይችላል፣ በህግ አይን የሚያስጠይቅ ሊሆን ይችላል። ሆደ ሰፊ ሆነን የጀመርነውን የዲሞክራቲክ ኢትዮጵያን የመፍጠር ጉዳይ እያረጋገጥን ካልሄድን መልሰን የእኛኑ ትግል የእኛኑ ግብ ነው የምንበላውና አስፈጻሚ ከዚህ አንጻር ሆደ ሰፊ ሆኖ ዲሞክራሲ መገንባት የሚያስከፍለውን ዋጋ ተገንዝቦ መሄድ ይጠበቅበታልና ውስንነቶች አሉ፣ እድገቶች አሉ፣ መቀጠል አለባቸው። ውስንነቶቹን ደግሞ እየገመገምን እያረምን እያስተካከልን እያረቅን መሄድ አለብን። የፍትህ ስርዓቱ ነፃና ገለልተኛ መሆን አለበት። ሁላችንም ከህግ በታች መሆናችንን አምነን መቀበል አለብን እና ከዚህ አንጻር ተጨማሪ ስራ የሚያስፈልግ መሆኑን እና እየሰራንበት እንዳለን የተከበረው ምክር ቤት እንዲገነዘብ ለማለት ነው።